በጣም የምትወዱት ምርጥ ስራ ይዤላችኋለሁ። ኦንላይን የምትመለከቱት ነው። ከናንተ የሚጠበቀው በቂ ኢንተርኔት መኖር፣ ቪዲዮዎችን መመልከት ነው። ኦንላይን ነው፣ ልብ አድርጉ። አፕሊኬሽን የለውም፣ ምንም አይነት አፕሊኬሽን አትጠቀሙም። ጌም አይደለም፣ ግን በጣም የሚገርም እጅግ በጣም የሚገርም ስራ ነው ያመጣሁላችሁ። ኢንተርናሽናል እውቅና ያገኘ ነው። ይሄን ስራ በጣም አሪፍ ነው፣ ትወዱታላችሁ። ከናንተ የሚጠበቀው ይህንን ቪዲዮ ላይክ በማድረግ መጀመር ብቻ ነው እንደተለመደው። እንደዚሁም ለዚህ ምርጥና አስተማሪ ቻናል አዲስ የሆናችሁም ክቡራን የቻናሌ ተከታታዮች በቀላሉ ሰብስክራይብ በማድረግ በየወቅቱ የምንለቃቸው የዚህ አይነት ጠቃሚና አስተማሪ ምርጥ ቪዲዮዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ። አሁን ወደ ጉዳያችን እንሂድ። እሺ ጓደኞቼ፣ እንግዲህ እንደምትመለከቱት ስራው ዌብሳይት ላይ ነው። የዌብሳይቱ ስም ደግሞ ታይም ቡክስ ይባላል። ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ሊንኩን። እንደምትመለከቱት ዋሌቲ ላይ እንደምትመለከቱት 0.210 ሳንቲም ሰርች ያለው በዶላር ማለት ነው። አዲስ ከሆናችሁ ወደዚህ ዌብሳይት ጎራ ስትሉ ኢሜል ይጠይቃችኋል፣ ፓስዋርድ ይጠይቃችኋል። ፓስዋርዳችሁን ቬሪፋይ እንድታደርጉም ይጠይቃችኋል። ስልክ ቁጥርም ሊጠይቃችሁ ይችላል። ሙሉ መረጃ በጠቅላላ ይጠይቃችኋል። ነገር ግን የሚጠይቃችሁ መረጃዎች በጣም ቀላልና ኖርማሊ ሊኖራችሁ የሚገቡና ኢሜል አይነቶችን ነው የሚጠይቃችሁ። ያም እናንተ መሆናችሁን የምትጠቀሙት ቬሪፋይ ማድረግ ስለሚፈልግ ነው፣ ማረጋገጥ ስለሚፈልግ ነው። በመቀጠልም ከገባችሁ በኋላ ያንን ስቴፕ አልፋችሁ እዚህ ከደረሳችሁ በኋላ እንደምትመለከቱ አድርጉት ኮንቴንት የሚለውን ይሄንን አንድ ጊዜ ክሊክ በማድረግ እዚህ ጋር ክፍያ የምታገኙት ማስታወቂያዎችን እያያችሁ ነው። ስለዚህ እቺን ኤድ የምትለውን ቦክስ ክሊክ ታደርጉና እዚህ ጋር አምኖት ሮቦት የሚለውን ሮቦት አለመሆናችሁን ታረጋግጡለታላችሁ ለዌብሳይቱ። ይሄን ቲክ ታደርጉታላችሁ እንደዚህ። ኦኬ። በመቀጠልም እንደምትመለከቱት ጓደኞች እንግዲህ አሁን ላይ ኦንላይን የሚገኝ ቪዲዮ ይሄ ነው። ቀረብ አድርጌ ሳሳያችሁ ቪው ዘ ኮንቴንት ፎር 5 seconds። ይህን ቪዲዮ ለ5 ሰከንድ መመልከት ይኖርብሃል እያለኝ ነው። ምን ያክል ለማግኘት 0.001 ሳንቲም 1 ሳንቲም ለማግኘት 5 ሰከንድ ያህል ይህን ቪዲዮ ተመልከት እያለኝ ነው። ቀላል አይደለም አይደል ጓደኞቼ? 1 ሳንቲም በዶላር ነው። 5 ሰከንድ ብቻ ነው ይሄን ቪዲዮ መመልከት ደግሞ ከኔ የሚጠበቀው። ስለዚህ ቪው የሚለው ይሄን ኦፕሽን ክሊክ አደርገዋለሁ። እሺ ጓደኞቼ፣ እንደምትመለከቱት እንግዲህ መመልከት ጀምሬያለሁ። Get a guaranteed sales address. It can deliver $155,000 of extra sales or sign-up. Limited number. ባክስሪ ስንነካና ወደ ኋላ እንመለሳለን። ዋው! እሺ፣ እንደምትመለከቱት ቅድም ሳሳያችሁ 210 ሳንቲም ነበር። አሁን ደግሞ 211 ሳንቲም ሆኗል እንደምትመለከቱት። Okay. Turn on the captions as I've shown in this tutorial to get subtitles in your desired languages and if your language is not. አንድ ጊዜ ባክስፔስ አድርገን ወደ ኋላ እንመለስና ስናይ አሁን ዋሌታችንን ዋሌቴን ሳሳያችሁ እንደምትመለከቱት 212 ሳንቲም ሆኖልኛል። 1 ሳንቲም አገኘሁ ማለት ነው። ያንን ቪው በማድረግ ያንን በመመልከት አሁንም ዓለም አቀፍ እውቅና ያለው ምርጥ ዌብሳይት ነው ይሄ። እናም ይህንን ዌብሳይት ስራ ተቀላቀሉት ብዬ እመክራችኋለሁ። ይህንን ቪዲዮ እንደወደዳችሁት ምንም አልጠራጠርም። ከተመቻችሁ ላይክ ግጩት። ሌሎችንም ስለሚያስተምርና ስለሚጠቅም ሼር ግጩት። እንደዚሁም ለዚህ ምርጥ ጠቃሚና አስተማሪ ቻናል አዲስ የሆናችሁ በቀላሉ ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ፒስ። ይመቻችሁ።